በኦሮሚያ ክልል የሚገኙ የተለያዩ አምራች ኢንዱስትሪዎች በኮቪድ ወረርሽኝና በጥሬ ዕቃ እጥረት ምክንያት ስራ ቆሞ የነበረ ቢሆንም የኢትዮጵያ ታምርት ንቅናቄ ወደ ስራ እንዲገቡ መነቃቃትን እንደፈጠረላቸው አምራቾቹ ይናገራሉ። ኦሮሚያ እንደ አሁን ያለውበት ዞን እንግዲህ ቃላት ሊገልጹ በማይችል ደረጃ ሰፖርት ያደርጉናል። ለየትኛውም ነገር ካቅማቸው በላይ እስካልሆነ ድረስ ሰፖርት ያደርጉናል እና እነዚህ ነገሮች ተደምረው መንግስትም ይሄ ኢትዮጵያን ታምርት በነበረው እንቅስቃሴ ላይ ከፍተኛ ትኩረት ነው የተሰጠው እሱ ላይ እና የውጭ ምንዛሪውም ሌሎቹም የዛ አካል ናቸው እና እነሱ ተጠናክሮ መቀጠል አለባቸው። የሆነ ወቅት ምናምን ለማድረግ መሆን የለበትም። አምራቹ ኃይል ከፍተኛ የሆነ እንክብካቤ ድጋፍ ይፈልጋል። ስለዚህ ይሄኛው ኢትዮጵያን ታምርት በደንብ ተጠናክሮ መቀጠል መቻል አለበትና እሱ ወደ ስራ ድገባ አርጎኛል። ይሄ ሰፖርት ካለ ኢንቨስትመንቱ ላይ ሞር በጣም ኢንጌጅ ማድረግ ይገባል እንችላለን ብለን ነው ይሄንን ሁለተኛ ፕሮጀክት የገባንበት። በሚሊዮኖች የሚቆጠር ማለ ነው ያፈሰን ነው እየሰራን ያለ ነው። በጣም ፕሮጀክቱ የሚያጓጓ ነው። ተስፋ ሰጪ ነገር ነው። ለሀገራችን አንድ ምሳሌ የሚሆን ፋብሪካ ይሆናል ብለን ነው የምንሰራው። ለግንባታ ስራ የሚያግዙ ማሽነሪዎችና ቁሳቁሶችን በሀገር ውስጥ ማምረት በመቻላቸው የውጭ ምንዛሬን ለሀገር ያስቀሩ ከመሆናቸውን ባሻገር ሌሎች አማራጮችንም በመጠቀም ጭምር ኢንዱስትሪዎቹ ምርት እንዳያቆሙ ለማድረግ እየተሰራ ስለመሆኑም ባለሀብቶቹ ይገልጻሉ። እንደ ሀገርም ከፍተኛ የሆነ መነቃቃት ስላለ በኢንዱስትሪው ዘርፍ ላይ መንግስትም ትኩረት ያደርጋል በሚል ያሉንን ሰራተኞች ደሞዝ እየከፈልን ማቆየት ችለናል። እስካሁን ግን በሚቀጥለው አመት መንግስት ከሚያደርጋቸው የጎን ለጎን ድጋፎች በተጨማሪ ባንኮች በኩል የሚደረጉ የፎሬን ከረንሲ አሎኬሽኖች በተጨማሪ እኛም ደግሞ በራሳችን ሶርስ ጀነሬት አድርገን ይህም ፋብሪካ እድሜው ማራዘም አለብን መስራት አለብን የሚለው ላይ በጣም እየሰራን ያለ ነው። ብዙ ሚሊዮን ዶላሮች አድነናል። ብዙ መሳሪያዎች አምርተናል። የውጭ ምንዛሪ ማዳን ብቻ ሳይሆን ኢትዮጵያ ውስጥ ቴክኖሎጂው ኢትዮጵያ ውስጥ መጥቶ ልጆቻችንም ለምደው መመረቱ ራሱ ትልቅ ነገር ነው እና ቴክኖሎጂ ትራንስፈር እናደርጋለን። እንደገና የውጭ ምንዛሪ እናድናለን። የስራ አጥ የሚባለውንም እንቀርፋለን። በእኛ በተመረቱ ማሽኖች ፋብሪካዎች እየተቋቋሙ የስራ አጥን ችግር በመቀረፍ ላይም እንገኛለን። በጥሬ ዕቃ እጥረትና በሌሎች ምክንያቶች ማምረት አቁመው የተዘጉ 38 ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ወደ ስራ እንዲመለሱ መደረጉን የኦሮሚያ ኢንዱስትሪና ኢንቨስትመንት ቢሮ የማኑፋክቸሪንግ ኢንዱስትሪ ምርትና ክትትል ዳይሬክተር የሆኑት ፖንቱ ተሾመ ተናግረዋል። በጥሬ ዕቃ ችግር ሊሆን ይችላል፣ በውድ ምንዛሪ እጥረት ሊሆን ይችላል፣ በመሰረተ ልማት ችግር ሊሆን ይችላል። በተለያዩ ችግር ምክንያት ማምረት አቁመው የተዘጉ ኢንዱስትሪዎች ወደ 38 የሚሆኑ እንዲከፈቱ ተደርጓል። ሌላ በብዛት የሀገር ውስጥ ጥሬ ዕቃዎችን በመጠቀም የውጭ ምንዛሪ እንዲያስቀሩ ያደረግናቸው ኢንዱስትሪዎች አሉ። ንቅናቄው ተዘግተው የነበሩ ኢንዱስትሪዎች ወደ ስራ እንዲመለሱ በማድረግ በኩል አስተዋጽኦ የጎላ በመሆኑ ሌሎችንም ኢንዱስትሪዎች አሳታፊ በማድረግ ቀጣይነት ሊኖረው እንደሚገባም ተገልጿል።